በማድረግ የደወል ምልክቷን በመጫን በርካታ አስገራሚ አስደናቂና ለማመን የሚከብዱ መረጃዎችን በየዕለቱ በቪዲዮ ተከሽነው ታገኛላችሁ። ቀጣዩን ቪዲዮ ተመልክታችሁ ከወደዳችሁት ላይክ፣ ካልወደዳችሁት ዲስላይክ የሚጨምር ሀሳብና አስተያየት ካላችሁ ኮመንት ላይ ማስፈር አትርሱ። ወደ ዛሬው ፕሮግራሜ አለፍኩኝ። ስድስት አስገራሚና አስደንጋጭ የተባሉ በቪዲዮ የተቀረጹ ዝናቦች። ስድስተኛ የሸረሪት ዝናብ። ለማመን የሚከብድ ቢሆንም ጉዳዩ ግን እውነት ነው። መኪና እያሽከረከራችሁ በድንገትም በርካታ ሸረሪቶች እንደ ዝናብ ከሰማይ ሲወርዱ ስትመለከቱ፣ ይህ በእርግጥም የ20 ዓመቱ ዌብሳይት ዲዛይነር ወጣት ኤሪክ ሪስም ከሳኦፖሎ 250 ማይሎችን ርቃ በምትገኘው ሴንት አንቶኒያም እውነተኛ ገጠመኝ ገጥሞታል። ሪስ ጓደኛውን ሰርግ ለመቅረጽ ይዞት በነበረው የቪዲዮ ካሜራ ይህንን አስደንጋጭ ክስተት ቀርጾ ዩቲዩብ ላይ ያወጣው ሲሆን ቪዲዮም እጅግ ዝነኛ መሆን የቻለ ቢሆንም በርካቶች ግን ጉዳዩን እውነት ነው ብለው አምነው ለመቀበል ችግሯቸዋል። በጉዳዩ ዙሪያ ሰፊ ጥናት ያደረገው ባዮሎጂስቱ ሞደርን ፊሸር ግን ይህንን ጉዳይ እውነት ነው ይላል። ይህ በዝናብ መልክ ሲወርድ የሚታየውና እርሳስ ላይ የሚገኝ ላፒስ የሚያካክል የሸረሪት ዝርያ ዛፎች ላይ የሚኖርና ከዛፉ 65 ጫማ ከፍታ ድረስ የሚደርስ ሰፊ ድር የሚሰራ እንደሆነ ይናገራል። ይህንን ሰፊ ድር የሚሰራው ነፍሳትን ለማደን ሲሆን ይህ ድር ከፍተኛ ዝናብና ውሽንፍር ሲከሰት እንደሚለቅና ሸረሪቶቹም ተፈናጥረው ከባዱ ውሽንፍር እየተገፉ በዝናብ መልክ ወደ ምድር እንደሚወርዱ ገልጿል። አምስተኛ የእንቁራሪት ዝናብ። ይህ አጋጣሚ በተፈጠረበት ጊዜ በርካቶችን እያስደነገጠና እያስፈራ ነበርም። ሳይንሱ ግን ለዚህ የእንቁራሪት ዝናብ መፍትሄና ምላሹን ይዞ ብቅ አለ። እንዲህ አለ ሳይንስ፣ ይህ የእንቁራሪት መዝነብ በተለይም እንቁራሪቶቹ የሚገኙበት የውሃ ክፍል በማዕበል በሚናጥበት ወቅት ውሃ ከውሃ ጋር በከፍተኛ ሁኔታ ሲጋጭም ውሃ ውስጥ ያሉት እንቁራሪቶች ተፈናጥረው ወደ ላይ እንደሚወጡና በዚህም ምክንያት ከሚኖሩበት አካባቢ እጅግ ርቀው ከሄዱ በኋላ የነፋሱ ግፊት ዝቅተኛ በሆነበት አካባቢ ዝናብ መስለው እንደሚወርዱ በመጥቀስ ሁኔታው ሊፈጠር የሚችል ነው ሲል ማስተባበያ ሰጥቶበታል። አራተኛ የጎልፍ ኳሶች አስደንጋጭ ዝናብ። ይህ ሁኔታው በርካቶችን ያስገረመና ያስደነገጠ ነበርም። የተከሰተው በሴፕቴምበር 1 1961 ማለዳ በፑንታ ጎርዳ ፍሎሪዳ አካባቢ እጅግ በርካታ የጎልፍ ኳሶች መዝነብ ይጀምራሉ። ይህ የጎልፍ ኳስ ዝናብ ምናልባትም ከጎልፍ አማልክት የተላከ ስጦታ ይሆን በሚል በርካቶች በሁኔታው ሲንሾካሾኩ፣ በጭራሽ አይደለም። የአየር ትንበያ ባለሙያዎች እንደሚሉት ፑንታ ጎርዳ በፍሎሪዳ ምዕራብ ክፍል በተለይም ደግሞ በርካታ የጎልፍ ተጫዋቾችና ሜዳዎች በሚገኙበት አካባቢ መሆኗ እጅግ በርካታ የጎልፍ ኳሶች ከአካባቢው በሚነሳ ከፍተኛ ዝናብ ተቀላቅለው በውሽንፍር መልክ ወደ ላይ ከወጡ በኋላ መልሰው ጥቂት ርቀት በመጓዝ ወርደው ነው። ይህ አትደናገጡ፣ የሚያስደነግጥም ነገር አይደለም ሲሉ ወቅቱ ማስተባበያ ሰጥተውበት እንደነበር የተመዘገቡ የመረጃ መዛግብቶች ያስረዳሉ። ሶስተኛ የደም ቀለም ያለው ዝናብ። ዝናብ እንደወትሮው ቀለም የለሽ ውሃ እያወረደ ቢዘንብም ምናልባትም ማንም ትኩረት ሰጥቶት ላያየው ይችላል። ነገር ግን የሚያወርደው ዝናብ ቀይ ቀለም ቢሆንስም፣ ከደም ከለር ጋር የተገናኘ ቢሆንስም፣ ከሰዓታት በኋላ የተጠራቀመው የዝናብ ውሃም ከፋውንቴኖች ጎድጓዳ ስፍራ ሲወርድ ደማቅ ቀይ ቀለም ይዞ ቢወርድስም፣ ይህ እውነት ነው። በስፔን በምትገኘው ሳሞራ የተፈጠረ እጅግ አስደንጋጭና እውነተኛ ክስተት ነው። ዝናቡ በአስደንጋጭ ሁኔታ የገጠማቸው የሀገሬው ሰዎችም ስጋት ውሃው በኬሚካል የተበከለ እንዳይሆን ሲውሉም፣ ሌሎች ደግሞ የውሃ ታንከሮች በኬሚካሎች ተበክለው እንዳይሆን ፈርተው ነበረ። የሃይማኖት መሪዎችም በወቅቱ የወረደው የደም ዝናብ ከፈጣሪ መልእክት እየያዘ እንደሆነ ደምድመው እንደነበር ይታወሳል። በስፔን የታየው ቀይ ዝናብ ክስተትም እርግጥም የመጀመሪያው አይደለም። በህንድም ሴፕቴምበር 1 2001 የወረደ ቀይ ዝናብ የነካቸው ልብሶች ሳይቀር ቀይ ያደረገ ነበር። ወቅቱም ተመራማሪዎች ሳይቀሩ ይህ የሰማይ ላይ ያልታወቁ ፍጥረታትን አላይንስ ስራ ወይም የአካባቢው አየር በእጅጉ መበከል ያመጣው እንደሆነ ለማወቅ ብዙ ምርምር አካሂደው እንደነበር ይታወሳል። ወቅቱም ነዋሪዎች የቀዩን ዝናብ ሳምፕል በማስቀረትም ለተመራማሪዎች የላኩ ሲሆን በዚህ
ቀይ ዝናብ ውስጥ የተገኘው ውሃ ላይ የሚኖር እንደሚኖር የሚታወቀውና መደበኛ አልጌ ሲሆን ይህ አልጌ በጊዜ ሂደትና በአየር ይዘት ለውጥ ወደ ቀይ መልክ በመለወጡ ደመና ላይ ተቋጥሮ የሚገኘውንም የውሃ ቀለሙን ወደ ቀይ የቀየረው እንደሆነ ደርሰንበታል ሲሉም ጉዳዩን ይፋ አድርገዋል። ሁለተኛም የሌሊት ወፍ ዝናብ አውስትራሊያ ሰዎች ብቻም ሳይሆኑም እንስሳቱም ጭምር ከባድ ህይወት የሚመሩባት ሀገር እንደሆነች ይነገራል። ታዲያም ጃንዋሪ 2018 ከሶስት ዓመታት ገደማ በፊትም በአህጉሪቱ አንዳንድ አካባቢዎችም የሙቀት መጠኑ እጅግ ከፍተኛ ደረጃ ላይ ደርሶ ነበርም። በባህር ዳርቻ አካባቢዎች በርካታ አውስትራሊያውያን በመሄድ ሙቀቱን ለመቋቋም ሞክረዋል። እንስሳቱ ግን መሄጃ አጥተው ቀርተዋል። እዚህም ምስክር የነበረው እጅግ በርካታ የሌሊት ወፎችም ከላይ መውረድ መጀመራቸው ነበር። 47 ዲግሪ ሴልሺየስ የሚደርሰውን ከፍተኛ ሙቀትን መቋቋም ያቃታቸው ወፎችም በዚህ መልክ እንደ ዝናብ ወደ መሬት ወርደው እዚህም እዚያም ወድቀው ታይተው ነበር። አንደኛም የአሳ ዝናብ በአየር የሚንሳፈፉና ደግሞም የሚዘንቡ አሳዎች አሉ። እነዚህ ከሰማይ ሳይታሰብ የሚወርዱና ብዙዎችንም የሚያስደነግጡ አሳዎች ናቸው። አንድ ቦታ ለመሄድ ዝናብ ወጥታችሁም መንገድ ላይ እጅግ በርካታ አሳዎች እዚህም እዚያም ወድቀው ስትመለከቱም ምን ያህል አስደንጋጭና አስገራሚ እንደሆነ አስቡትም። በነገራችን ላይ ይህ ጉዳይ በድሬዳዋም ተከስቷል ሲባል ነበር። በተመሳሳይ በአሰብም ይህ ጉዳይ እንደተከሰተ መረጃዎች አመላክተው ነበር። በእርግጥም ጉዳዩ አስደንጋጭና ያልተለመደ ነው። ነገር ግን የለመዱት ሰዎች ይህ በሕይወት ዘመናቸው ከሚያውቁት ዝናብ ሁሉም አስገራሚውም አዝናኙም እንደሆነ ይናገሩለታል። ምናልባት በዚህ ቅስፈትም አሳ ከሰማይ ይወርዳል እንዴ ብላችሁም እያሰባችሁም ይሆናል። ነገር ግን አሳዎቹን እንዲዘንቡ ያደረጋቸው እውነተኛ አጋጣሚ ይህ ነው። ለዚህ የአሳ ዝናብ በአንድ ውቅያኖስ ላይ ከፍተኛ ማዕበል ወይም የውሃ ግጭት መፈጠር ግድ ይለዋል። ይህ አጋጣሚ በውሃ ላይ ያሉትን አሳዎች አፈናጥሮ የሚያነሳቸው ሲሆን በአካባቢው ባለው ከፍተኛ የአየር ግፊት ምክንያት ሩቅ መሄድ ይችላሉ። ነፋሱ ቀድሞ የነበረውን አቅምና ግፊት ሲያጣም ወደ መሬት መውደቅ የሚጀምሩት እነዚህ አሳዎች በከፍተኛ ግፊት ተፈናጥረው ስለሚወርዱ ከሰማይ የዘነቡ መስለው ይታያሉ። ምንም እንኳን ይህ አይነቱ አጋጣሚ ተዘውትሮ ባይታይም በየዓመቱ ግን በተለያዩ አካባቢዎች መከሰቱ ይሰማል። ለአብነትም ያህል ማርች 16 በአውስትራሊያ የዘነበው የአሳ ዝናብ በዋነኝነት ይጠቀሳል። አካባቢው ውቅያኖስ አቅራቢያ አለመሆኑም ከላይ የተጠቀሰው ሁኔታ አጠራጣሪ ቢያደርገውም ተፈጥሮ ግን መሰል ስሜቶችን የምታስተናግድ መሆኗን ያስታወሰ ቅስፈት ሆኗል። ክቡራን አድማጭና ተመልካቾች፣ መቼም በመላው ዓለማችን በምድራችን አይሆንም የሚባል ነገር እየጠፋ ነው። በየዕለቱ የምንሰማቸው የምናያቸው ነገሮች አስደናቂ ነገሮች ናቸው። የማይሰማም ያልሆነም ነገር የለም። ለካስ ያልሰማ ነው እንጂ ያልሆነ ነገር የለም የሚባለውም ለዚህ ነው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ሌላም እጅግ አስገራሚና አስደናቂ ቪዲዮ እስከምንገናኝ ያለንበት የዓለም ዳር እኔንም እናንተንም